ስንል እንዴት ነው መነሻችን? ይህንን ዘተቀላይ ከስጋ ለማርያም የማርያምን ስጋ የታዋድክ ብሎ ሊቁ አባ ጊዮርጊስ ዘጋስጫ ተናግሯል። ወተቀወሰ ስጋ ዚያኪ ያንቺን ስጋ የተዋሃደ እያለ ይናገራል። አሁን ይህንን በከበረን ተርጉሞ ብንል አያስኬድም። ለምን? ወተቀወሰ ስጋ ዚያኪ የሚለው ያንቺን ስጋ የተቀባ የከበረ ካለው ስጋ ቅብ ይሆናል ማለት ነው። ስጋ ቅብ ይሆናል። ስለዚህ ምስጢራትን ያባልሻል። ምን ማለት ነው? ያንቺን ስጋ የተዋሃደ ነው። ተቀባ ተዋሃደ ብለን ተረጎማል። ስለዚህ ቅባት ተዋህዶ ተብሎ ይተረጎማል፣ ክብር ተብሎ ይተረጎማል፣ ከዚያ ደግሞ ቅባት ተብሎ በቁቡ ይተረጎማል ማለት ነው። እንዲህ ከብሎ ከተተረጎመ በምስጢር ደረጃ መክበር የሚለውንም ቀባ የሚለውን አከበር የሚለውን ቤተክርስቲያን ትቀበላለች። አዋሃደ የሚለው ቤተክርስቲያን እንዳካሄዱ እንዳመጣቱ ተረጉማለች። ስለዚህ ቃልና ስጋ ሲዋሃዱ ነው የምናየው። ቃልና ስጋ ሲዋሃዱ ቃል ክብር ገንዘቡ ነው፣ ስጋ ደግሞ ክብር ገንዘቡ አልነበረም። ክብር ገንዘቡ ያልነበረ ስጋ ክብር ገንዘቡ ከሆነ ቃል ጋር ሲዋሃድ በተዋህዶ ከበረ ማለት እሱ ነው። በተዋህዶ ከበረ የምንለው እሱ ነው። በነገረ ቅባት አስተምሮ ግን የለም በቅባተ መንፈስ ቅዱስ ነው የከበረ ይላል። ለምንድን ነው ይሄ በቤተክርስቲያን አስተምሮ ክደት የሆነው? በቅባተ መንፈስ ቅዱስ ከበረ ማለት ስህተት ነው፣ ክደት ነው፣ በጣም ሰፊ ስህተት ነው። ምንድን ነው የሚያመጣው? ምንድን ነው ስህተቱ ከተባለ በቅባተ መንፈስ ቅዱስ የከበረው ማን ነው የከበረው? እንደ ነገረ ቅባት አስተምሮ ስግው ቃል ነው። ስግው ቃል ካለ ደግሞ ቃል አለ። ቃል ከከበረ ከመክበሩ አስቀድሞ ቃል ከስጋ ጋር ተዋህዷል ማለት ነው። ስለዚህ እንደ አሁን ሲከብር ስግው ቃል የከበረ ካለው ስግው ቃል የከበረ ማለት ቃልም አብሮ ከብሯል ካለው። እንደውም በነገረ ቅባት አስተምሮ ወልዳ ምንድን ነው የሚል አምላክ ከሰማያ ሰማያት ወርዶ ከስጋ ጋር ሲዋሃድ አብሮ የሚቀባ ነውና ይላል። ምን ማለት ነው? አምላክ ከሰማያ ሰማያት ወርዶ ከስጋ ጋር ሲዋሃድ አብሮ የሚከብር ነውና። ማን የሚከብረው? አምላክ እንዴ ለሚለው ነው ነገረ ቅባት ነው። አምላክ የሚከብር ነው የሚለው። አምላክ አብሮ ይከብራል ይላል። አብሮ ይከብራል። ማንም ይከብር አምላክ? አምላክን ማንም ያከብረው? እንግዲህ አምላክ የሚሉት ቃልን ነው። ማን ያከብረው? መንፈስ ቅዱስ አከበረ ነው። አምላክን ቃል ከባሪ ከሆነ ከሚከብር ሊቁ ቄርሎስ እንደተናገረው ከአክባሪ ከሚከብር የሚያከብር ይበልጣል። ስለዚህ ለምሳሌ የሚከብር ሰው አለ፣ የሚያከብር እግዚአብሔር አለ። የሚከብር ሰውና የሚያከብር እግዚአብሔር አንድ አይሆንም። የሚከብር ቃል የሚያከብር መንፈስ ቅዱስ ከሆነ መንፈስ ቅዱስንና ቃልን አንደኛ በስልጣን እያበላለጡ እንደ ማዕረገ ርቀት ማዕረገ መንግስት እንደሚያበላልጡ መናፍቃን ለአንዱ ከፍ ያለ መንግስት ለአንዱ ከፍ ያለ መንግስት ነበሩ። ዛሬ አይደለም። ነገራችን ላይ ይህን ሀሳብ ሲያነዙት ይህንን ሀሳብ ማዕረገ መንግስት አንዱ ከአንዱ ይበልጣል አንዱ ከአንዱ ያንሳል ያሉ መናፍቃን ነበሩ። አብ ከሁሉ ይበልጣል፣ ከዚያ ቀጥሎ መንፈስ ቅዱስ በለጥ ይላል፣ ወልድ በለጥ ይላል፣ ከዚያ ደግሞ መንፈስ ቅዱስ እንዲህ እያለ በስልጣን አንድነታቸውን ክደው ማዕረገ መንግስት የሚሰጡ መናፍቃን ነበሩ። በነገረ ቅባትም መንፈስ ቅዱስ ስግው ቃል ክብር ሆነው ለመንፈስ ቅዱስ ለስግው ቃል መንፈስ ቅዱስ ክብር ሆነው ከተባለ ማዕረገ መንግስትን ክብርን ያበላልጣል ማለት ነው። ይሄ ትልቁ ስህተት ነው። ስለዚህ ማን ነው የከበረው ነው? አብሮ የሚከብር ከሆነ አምላክ የሚከብር ከሆነ አምላክ ከከበረ አምላክ አምላክነቱን አጥቶ ነበረ ማለት ዜገ የሚሉ አባቶቻችን ምክንያት አይደለም፣ መነሻ አላቸው። እንደው እኛ ዜገን አንልም ስም የሰጡን ነው ይላል። በነገራችን ላይ ዜገ አሁንም ይላሉ። ምንድን ነው የሚል እንላለን ባይሉም ግን ያስሉባቸዋል። እንዴት? አምላክ ከሰማያ ሰማያት ወርዶ ከስጋ ጋር ሲዋሃድ እሱም የሚከብር ከሆነ አምላክነቱን አጥቶ ነው የሚከብረው ማለት ነው። ስለዚህ እዚህ ላይ ስንናገር ለይተን ነው የምናገር። እንዴት ለይተን ነው የምናገር? ስጋ ከበረ፣ ቃል ክብር ሆነ። አንዱን ከባሪ አንዱን ተከባሪ ካደረጉት ሁለት አካል እያሉ ነው ይላል። እንዴ እኛ እኮ ከባሪና የሚከብር አንድ አካል አንድ ባህሪ ሆነ ነው። ለምን ለምን? ቃል ክብር ገንዘቡ ነው፣ ስጋ ክብር አልባ ነው። ስጋ ክብር የሌለው ስጋ ክብር ገንዘቡ ከሆነ ቃል ጋር ሲዋሃድ በተዋህዶ ከበረ ነው። ይህንን ለምሳሌ ቃል ረቂቅ ነው፣ ስጋ ግዙፍ ነው። ረቂቅ አካል ከግዙፍ አካል ጋር ሲዋሃድ ሁለት አካል ያሰኛል? አያሰኝም። ስለዚህ ረቂቅ አካል ግዙፍ አካል ነው፣ አንድ አካል የሆነ። ስለዚህ የሚከብር ክብር የሆነ አካል ነው፣ አንድ አካል የሆነ
አንድ አካል ይሆን። ስለዚህ ይሄኛው አካል አንድ በዚህ ጊዜ ተዋህዶ ርስትን አንናገርም በባን እናገርም። ለምሳሌ በስጋ ከበረ አንለው ቃል በስጋ ርስት ከበረ አንለው። ለምንም አንለው ቃል በስጋ ርስት ከከበረ ቃልም ከብሯል ማለት ነው። አለበት ከብሩ ላይ የነገረ ቅጣት ትልቁ ስህተት ቃል በስጋ ርስት ከበረ ነው። እንዲህ አይባልም ነውር ነው ርስት አይነገርም። ለምንድነው የማይባለው? ለምሳሌ ቄርሎስ በሃይማኖተ አበው ምዕራፍ 74 ቁጥር 47 ላይ የመሰለልን ምሳሌ እንዲህ ፎኑ በአይ አምሳል ወበአይ አራያ ዘከመ ሐጺን አመይት ወደ እሳት ውስጥ ላይ በሐጺን ይልና እነሆ እንደ ብረት ነው ይላል። ብረት ወደ እሳት በገባ ጊዜ እሳት ለብረቱ ሙቀቱን ይሰጣዋል። በዚህ መዋሃዱ እሳት ያደርገዋል ይላል። በዚህ መዋሃዱ እሳት ያደርገዋል። ይህን ምሳሌ እናንሳ። ለምሳሌ እሳት አለ፣ ብረት አለ። እሳት ሙቀት ገንዘቡ ነው፣ ብረት ደግሞ ቀዝቃዛነት ገንዘቡ ነው። ስለዚህ ከሙቀት ሙቀት ገንዘቡ አልነበረም ለብረት፣ ለእሳት ደግሞ ሙቀት ገንዘቡ ነው። ሙቀት ገንዘቡ የሆነ እሳት ሙቀት ገንዘቡ ካልሆነ ብረት ጋር ሲዋሃድ ማን ይሞቃል? ብረት ይሞቃል። እሳት ደግሞ ለብረቱ ሙቀት ይሆናል። እሳት ለብረቱ ሙቀት ይሆናል። ቃል በእሳት እንመስለዋለን፣ ስጋን በብረት እንመስለዋለን። ቃል ክብር ገንዘቡ ነው፣ ስጋ ደግሞ ከክብር ክብር ገንዘቡ አልነበረም። ክብር ገንዘቡ የሆነ ቃል ክብር ገንዘቡ ካልሆነ ስጋ ጋር ሲዋሃድ ስጋ ከበረ። በማን? በቃል። ቃል ክብሮ ነው። ሙቀት ገንዘቡ የሆነ እሳት ሙቀት ገንዘቡ ካልሆነ ብረት ጋር ሲዋሃድ ብረት እሳት ለብረቱ እሳቱ ሙቀት ሆነው። እንዲህ ብለን ስንናገር እሳቱ በብረቱ ሞቀ ብለን አንናገርም። በደንብ አስተውሉ። የብረትንና የእሳትን ተዋህዶ እንኳን ብናይ ጊዜ ቀድመ ተዋህዶ፣ ጊዜ ተዋህዶ፣ ድሮ ተዋህዶ ብለን የምናያቸው ነገሮችን ማይዚህ ላይ ማየት ይቻላል። ብንደው በጣም ባጭሩ ምሳሌ የብረትና የእሳት ተዋህዶ ቅድመ ተዋህዶ እኒህ ካል ቅድመ ተዋህዶ ብረቱ ቀዝቃዛ ብቻ ነበረ፣ እሳቱ ደግሞ ሙቀት የሚሞቅ ነው፣ ረቂቅ አካል ነው። ስጋ ብረቱ ደግሞ ግዙፍ ነው። ይሄ ቅድመ ተዋህዶ ያለው ነው። ጊዜ ተዋህዶ ግን ቀዝቃዛ የነበረው ብረት ሙቀት ገንዘቡ ከሆነ እሳት ጋር ተዋሃደ፣ ረቂቅ የነበረው እሳት ግዙፍ ከሆነ ብረት ጋር ተዋሃደ፣ ግዙፍ የነበረው ብረት ረቂቅ ከሆነ እሳት ጋር ተዋሃደ። አሁን እሳቱ ከብረቱ ጋር የተዋሃደው ጊዜ ተዋህዶ ነው። እሳቱ ለብረቱ ሙቀት የሆነው ጊዜ ተዋህዶ ነው። ብረቱም ለብረቱም እሳት ሙቀት የሆነው ጊዜ ተዋህዶ ነው። ስለዚህ ሙቀት የተፈጸመው መቼ ነው ከተባለ ጊዜ ተዋህዶ ነው። ሙቀት የተፈጸመው ለማን ነው? ሙቀት የተነገረለት ለብረት። ለእሳት ሙቀት ሞቀ ተብሎ አይነገርለትም። እሳት ሞቀ፣ ለምሳሌ እሳቱ በብረቱ ሞቀ ካለው ምን ሆኗል ማለት ነው? እሳቱ ሙቀትነቱን አጥቶ ሙቋል ማለት ነው። ሁለተኛ እሳቱ በብረቱ ከሞቀ ማን ነው የሚያወቀው? ብረቱ አማቂ ሊሆን ነው እንዴ? አማቂ ሊሆን ነው። ስለዚህ ማን አወቀው? ቃል ከበረ ማለት በመንፈስ ቅዱስ ከበረ ማለት እሳቱ በብረቱ ሞቀ እንደማለት ነው። ምንም አስተውሉ። ቃል በስጋ የሚከብር ከሆነ ማን ነው የሚያከብረው? አንደኛ አምላክነቱን አጣሉ። ከበረ ማለት አምላክ ሆነ ማለት ነው እንግዲህ እና ከበረ ማለት ሲተረጎም አምላክ ሆነ ነው። አምላክ ሆነ። ስለዚህ ቃል በስጋ አምላክ ሆነ እያልን ነው እንዴ? ቃል በስጋ አምላክ ሆነ ስንለው አምላክነትን አጥቷል እንዴ? ቃል አይደለም አንልም። ስህተት ነው ይሄ። በዚህ በጊዜ ተዋህዶ የምንናገረው ርስትን አንናገር የምንለው ለዚያ ነው። ስለዚህ የከበረ ስጋ ነው፣ ክብር የሆነ ቃል ነው። እንዲህ ብለን ስንናገር እንደ መነሻ ያህል የሚነሳ ጥቅስ አለ። በዋናነት በደንብ ማንኛውም ሰው ይህንን እንዲያስተውለው የምፈልገው አንድ ጉዳይ አለ። በነገረ ቅባትና በነገረ ተዋህዶ በጣም ሰፊ መወያያና መጽሐፍ ቅዱስ የሚጠቀስ ቅዱሳት መጽሐፍ የሚጠቅሳለ። ለምሳሌ በነገረ ቅባትና በነገረ ተዋህዶ እንደሚታወቀው ማክበር፣ መክበር፣ ክብር መሆን አለ፣ መዋሃድ ተዋህዶ አለ፣ ከዚያ ደግሞ ማዋሃድ አለ። እኒህ ሶስት ነገሮችን ስንናገር ጠንቅቀን ነው። ለምሳሌ አከበረ ብለን ስንናገር ስላሴ በማክበር አንድ ናቸውና አብም አከበረ፣ ወልድም አከበረ፣ መንፈስ ቅዱስም አከበረ እንላለን። ለምሳሌ መንፈሰ እግዚአብሔር ላይሌ ዘበንቲያው ቀባኒ፣ የእግዚአብሔር መንፈስ በእኔ ልው ነው፣ ስለዚህ አከበረኝ ይላል። ቀባኒ አዋሃደኝም ብሎ መተርጎም ይቻላል፣ አከበረኝም ብሎ ይቻላል። መንፈስ ቅዱስ አከበረኝ ይላል። አከበረ ማለትና ክብሮ ነው ማለት ይለያል። መንፈስ ቅዱስ ስጋን አከበረ እንላለን፣ ክብሮ ነው ግን አንልም።
አብ አከበረው እንላለን ክብሩ ነው ግን አንልም ለሥጋ ክብር የሆነው ማን ነው ካል ቃል ነው ለምን ክብር መሆን ኩነት ለቃል ስለሆነ ለምሳሌ አይደል እንዴ አዋሃደን ወአስተዋሃደ ተዋህዶ እሙነ እውነተኛ ተዋህዶን አዋሃደ ይለዋል አብንም አዋሃደን ይለዋል ወልድንም አዋሃደን ይለዋል መንፈስ ቅዱስንም አዋሃደን ይለዋል አብን አዋሃደን ይለዋል ወልድን አዋሃደን ይለዋል መንፈስ ቅዱስን አዋሃደን ተዋሃደ ምን ነው ግን ወልድን ነው መንፈስ ቅዱስን ተዋሃደን ይለው ወልድ አብንም ተዋሃደን ይለው አከበረ ሶስቱንም እንላለን ክብሩን ምንል ግን ወልድን ነው ለሥጋ ስለዚህ ከተዋህዶን ወልድ ተዋህደ ብለን እንደምንናገር ሁሉ ቅብን በነገረ ሥጋዊ ቅብን ነቅብን ክብርን እንምሰጠው ለቃል ነው ለምን ከሥጋ ጋር የተዋህደ ወልድ እስከሆነ ድረስ ለምንድነው በቅባተ አብ ከበረ ማን ነው ለምንድነው በቅባተ መንፈስ ቅዱስ ከበረ ማን ነው በቅባተ መንፈስ ቅዱስ ከበረ ክደት የሆነው በቅባተ አብ ከበረ ክደት የሆነው ምንድነው ከተባለ አብ ሰው ስላልሆነ መንፈስ ቅዱስ ሰው ስላልሆነ መንፈስ ቅዱስ ሰው ቢሆን ኖሮ የተዋደውን ሥጋ ራሱ መንፈስ ቅዱስ ያከብር ነበር አብ ሰው ቢሆን ኖሮ የተዋደውን ሥጋ ራሱ ክብር ይሆን ነበር የተዋሃደ አካላዊ ቃል በተለየ አካሉ በተለየ ስሙ በተለየ ከዊኑ በተለየ ግብሩ በተለየ ከዊነ ቃል ባህሪው ነውና ለሥጋ ክብር የሚሆነው ቃል ነው በነገረ ሥጋዊ ቅብነትን ምንሰጥ ለቃል ነው ክብር መሆን ለቃል ነው በቃል ለመንፈስ ቅዱስ ተሰጠን ብዙ ስለቶች ያመጣል አንደኛ መንፈስ ቅዱስ ለሥጋ ክብር የሚሆነው ቆል ምኑ ነው ክብር የሆነው አካሉ ነው ሀብቱ ነው ሀብቱ ከሆነ ክርስቶስን ሩቅሲ ያልነው ነው ማለት ነው አካሉ ከሆነ ደግሞ መንፈስ ቅዱስ ሰው ሆነ ያሰኛል እንደውም ይህን ሊቆ ሲናገር በጣም ተንትኖ ይናገራል ለምሳሌ አይደል ከመለኮት ጋር ሲዋሃድ ቃል መለኮት ነው በቃል መለኮትነት ሥጋ ከበረ ነው ለምንድን ነው በአብ መለኮትነት በወልድ መለኮትነት አለ በቃል መለኮት በቃል ክብር ነው የከበረው ለምንድን ነው ቃል ስለሆነ ከሥጋ ጋር የተዋሃደ ይህን ሊቁ ሲናገር አግናጢዮስ እንዲህ ይላል ወበይንተ ተዋህዶ ተመለኮት ዘንትናገር በዚህ የዘይሉ በወልድ በወልድ ያለው የመለኮትን ተዋህዶ የምንናገረው በወልድ ያለው ነው ይላል ዋኮ በእንታ ወንበስ ቅዱስ በአብ በወልድ ያለውን መለኮት የዚያን ተዋህዶ አንናገርም የወልድን ነው የምንናገረው ለምንድነው ካልከኛል ወይኔ ግሙራ ከመሙንቱ አደሩ ለተሰቦ ወስተከርሳ ለቅድስት ድንግል ማርያም ሰው ለመሆን ሶስቱ አላደሩምና በአብ ያለውን መለኮት በመንፈስ ቅዱስ ያለውን መለኮት አንናገርም ወበይንተ ተዋህዶ ተመለኮት ዘንትናገር በዚህ የምንናገረው የመለኮት ተዋህዶ ዘህሉ በወልድ ያለውን ነው ወአኮ በእንተ አብ ወመንፈስ ቅዱስ በአብ በወልድ ወመንፈስ ቅዱስ ያለውን አይደለም በአብ በወልድ ያለውን መንፈስ ቅዱስ ከተናገርለ ሶስቱ ሰው ሆነ ያሰኛል ለዚያ ነው መንፈስ ቅዱስ ክብር ሆነው ካል ሰው ሆነ ያሰኛል ነው ስለዚህ መለኮት ምንለው ያ ቃል መለኮቱን ከሥጋ ጋር አዋህዶ በተዋህዶ ከበረ ብለን እናገራለን እነሱ ደግሞ የለም በቅባተ መንፈስ ቅዱስ ከበረ ይላሉ በቅባተ መንፈስ ቅዱስ ከበረ ማለት አንደኛ ሩቅቢሲ ማሰኘት ነው ክርስቶስን ሌላኛው ዜገ ማለት ነው ሌላኛው ደግሞ ክብርን ይሻል ማለት ነው ሌላኛው ደግሞ መንፈስ ቅዱስ ሰው ሆነ ማለት ነው ስለዚህ የነገረ ቅባት በነገረ ሥጋው እሱ ነው የምንናገረው ስለዚህ መክበርን ስንናገር ለሥጋ ክብር መሆኑን ስንናገር ለቃል ማክበርን ስንናገር ለሶስቱ ስንናገራለን ጠንቀቀን ማዋሃድ ለሶስቱ ተዋሃደ ብለን እናገራለን ለወልድ ስንተን እናገራለን ጳውሎስ ላይ በዕብራውያን መልእክት ምዕራፍ 1 ላይ ቅዱስ ጳውሎስ ወውቱ ገብረ በዚያነ ጻጢያተነ ሚለውን ሊቃውንት አባቶቻችን ሲተረጉሙ አንጭነት መንጫነት ነጭነት ብለው ተርጉመታል አንጭነቱ ካባቱ ያገናኘዋል ከናቱ ያገናኘውም መንጫነቱ ከናቱም ያገናኘው ካባቱም ያገናኘው ነጭነቱ ከናቱ ያገናኘዋል ብሎ ተርጉሟል ምን ማለት ነው አንጭነቱ ከናቱ ያገናኘው ካባቱ ያገናኘዋል አንጭነቱ ካባቱ ያገናኘዋል ማለት ነው አነጻ ስንል ሶስቱንም ነው አንጭነት ማለት የሶስቱ ነው መንጫነቱ ግን መንጫ መሆኑ ግን ኩነት ስለሆነ የወልድ ነው ከናቱም ያገናኘው ካባቱም ያገናኘው አክባሪነት ካባቱ ያገናኘዋል ከናቱም ያገናኘው ካባቱም ያገናኘው መክበር ከናቱ ያገናኘዋል መክበር ከናቱም ያገናኘው ምንድነው የመቤታችን የጸጋ ቢሆን የሱ የባህሪ ቢሆንም አምላክነቱ የመቤታችን የጸጋ ክብር ነው የሱ የባህሪ ክብር ቢሆንም ነገር ግን መክበር በሚለው አይለቃል ከናቱ ጋር ያገናኘዋል አክባሪ በሚለው አይለቃል ካባቱ ጋር ክብር
መሆን ግን ከናቱም ያገናኘው ከአባቱም ያገናኘው መንጫነቱ ከናቱም እንዳላገናኘው ከአባቱም እንዳላገናኘው አብ አነሳው ወልድ አስነሳው መንፈስ ቅዱስ አስነሳው እንላለን። ትንሳኤ የሆነው ለሥጋ ግን ቃል ነው። የተነሳ ሥጋ ነው። የተነሳ ሥጋ ነው። እኒህን አንጭነት፣ መንጫነት፣ ነጭነት፣ አክባሪነት፣ ክብር፣ መክበር ብለን እኒህን ሶስት ነገሮችን ለይተን እናገራለን። አከበረ ስንል ለሶስቱ፣ ክብር መሆን ስንል ለቃል። ስለዚህ ቀባከቢን ቀባከቢን አከበር አይደለም እኛ ችግራችን። ቀባከን አንቀበልም፣ አንቀጹንም አይደለም። አከበረን እንቀበላለን። ክብር የሆነ ግን ቃል ነው ነው። ለምንድን ነው? ከሥጋ ጋር የተዋሃደ ቃል እስከሆነ ድረስ። ስለዚህ በቅባተ መንፈስ ቅዱስ አልከበረም። የተከበረው በተዋህዶ ነው የምንለው ለዚህ ነው። በዚህ በተዋህዶም የተፈጸመ ነገር አለ። እዚህም ጊዜ ተዋህዶ ላይ በነገረ ቅባት አንድ የሚነሳ እዚያው አይቼውም ይሄዳል። ለምሳሌ በነገረ ቅባት አንድ የሚነሳው በጊዜ ተዋህዶ እንደሚታወቀው ንዴት ጠፍቷል። ንዴት ንዴት የምንለው ምንድን ነው ከተባለ ንዴት በሁለት ነገር እናየዋለን። በመጻሕፍት ደረጃ አንደኛው ንዴት የምንለው በጊዜ ተዋህዶ የጠፋው የግድ መራብ፣ የግድ መጠማት፣ የግድ መድከም፣ የግድ መሞት ጠፍቷል። ለምሳሌ ቅድመ ተዋህዶ ሥጋ በግድ የሚራብ፣ በግድ የሚጠማ፣ በግድ የሚደክም ነበረ፣ በግድ የሚደክም ነበረ። ለምሳሌ እመቤታችን የግድ ለምሳሌ ሌሎችን ማንኛውም ሰው ስናየው የግድ ይራባል፣ የግድ ይጠማል፣ የግድ ይመላል። ምን ይላል? ሰው እስከሆነ ድረስ የግድ ይደክማል፣ የግድ ይደክማል። ይህ የግድ ነው፣ ሰው በመሆኑ የሚደረግ ነው። ቅድመ ተዋህዶ ነው ይሄ። ጊዜ ተዋህዶ ከሚደክም ሥጋ አለ፣ ቅድም እንዳየነው የማይደክም ቃል አለ። የሚደክመው ሥጋ የማይደክመው ቃል ጋር ተዋህዶ ያንን ገንዘብ ሲያደርግ ከዚህ በኋላ የሥጋ መድከሙ የፈቃድ ሆኖለታል። ለምንድን ነው የፈቃድ ሆኖለት? የማይደክምነት ገንዘቡ ስለሆነ፣ የማይሞትነት ገንዘቡ ስለሆነ፣ የሟትነት ከዚህ በኋላ የፈቃድ ሆኖለታል። መጠማቱ፣ መራቡ እሱ ሁሉ የፈቃድ ነው፣ የግድ አይደለም። የማይራብ መለኮት ነው፣ የማይራብ መለኮት ነው፣ የሚራብ ሥጋ ነው። የማይራብ ሥጋ መለኮትና የሚራብ ሥጋ አንድ አካል አንድ ባህሪ ይሆናል። ከዚህ በኋላ ክርስቶስ ተብሏል። ይህ ክርስቶስ ተራበ ብለን ስንናገርለት የሚራብ ገንዘቡ እንደሆነ ተራበ ብለን ተናገርለት፣ የማይራብ ገንዘቡ እንደመሆኑ የፈቃድ አለው። ለምን? አለመራብ ስለሚችል የፈቃድ ሆነለት። አለመራብ ለምን? አለመራብ ገንዘቡ ነዋ። ይህን ሊቃውንት አባቶቻችን ራበ እግዚእነሰ አኮ ከመራበ እዚያነ ለነሰ በግብር ይመዋነ ወለቱ ሰው በፈቃዱ። የጌታ ረሃብ እንደኛ ረሃብ አይደለም። የእኛን በግድ ያሸንፈናል። የእሱ ግን በፈቃዱ ነው። የእሱ ግን በፈቃዱ ነው። ተራበ ስንለው በፈቃዱ፣ ደከመ ስንለው በፈቃዱ፣ ታመመ ስንለው በፈቃዱ፣ ሞተ ስንለው በፈቃዱ፣ ተያዘ ስንለው በፈቃዱ፣ ታመመ ስንለው በፈቃዱ። የክርስቶስ ሞት፣ የክርስቶስ መሞት፣ የክርስቶስ መራ፣ የክርስቶስ መድከም በፈቃድ ነው፣ የግድ አይደለም። ለምንድን ነው የግድ ያለው ነው? የማይራብነት የማይደክምነት መለኮት ገንዘቡ ስለሆነ። ከዚህ በኋላ አስቡማ፣ በደንብ አስተውሉ። ይህንን አንድ አካል አይራብም እንዳንለው ሰው ሆኗል። ይራባል እንዳንለው አምላክ ነው። ስለዚህ የግድ እንዳይራብ አምላክነት ገንዘቡ ነው። ስለዚህ ተራበ እንለዋለን፣ ግን የፈቃድ ሆነለን። አለመራብ ስለሚችል መራብ ይችላል፣ አለመራብ ይችላል፣ የፈቃድ ነዋ። እኔ ግን አለመራብ አልችልም፣ የግድ ስለሆነ እራባለሁ፣ የግድ ስለሆነ እጠማለሁ፣ የግድ ስለሆነ እደክማለሁ፣ የግድ ስለሆነ። ለሰው መድከሙ የግድ ነው። ሥጋ ግን ከማይደክም መለኮት ጋር ሲዋሃድ የማይደክም ሆነ፣ የማይደክም ሆነ ማለት ነው። ስለዚህ ንዴት የምንለው የግድ መድከም፣ የግድ መጠማት፣ የግድ የምንለው እነዚህ በተዋህዶ ከተዋህዶ በኋላ የለም። ለምን? የማይደክምነት ገንዘቡ ስለሆነ ይህ ሁሉ ቀርቷል። ይህ ቀረ የሚሉት ይህ ንዴት ጠፋ የሚሉት ተቋተ መንፈስ ቅዱስ ነው። ቅባቶች በደንብ አስተውሉ። ንዴት በቋተ መንፈስ ቅዱስ የጠፋው የማይደክም መንፈስ ቅዱስ ነው ወይ ገንዘብ ያደረገው? እንዲያ ከሆነ እኮ መንፈስ ቅዱስ ተዋህደ እያሉ ነው። በደንብ አስቡ። እኛ እኮ የማይሞት በፈቃድ ንዴት በተዋህዶ ጠፋ የምንለው ያም ያጠፋው ንዴትን ያጠፋ ቃል ነው የምንለው። ቃል ከሥጋ ጋር ስለተዋህደ መንፈስ ቅዱስ ስላልተዋህደ ነው። ስለዚህ ንዴት የምንለው እሱ ነው አንደኛው። ሌላኛው ንዴት የምንለው በመጻሕፍት ደረጃ ሀደገ ንዴተ ሕላዌሁ ገብአ በሰባቲሁ ወክቡር፣ ቅዱስ ቄርሎስ እንደተናገረ ሀደገ ንዴተ ሕላዌሁ ገብአ በሰባቲሁ ወክቡር፣ መቸገሩን ትቶ ወደ ቀድሞ ክብሩ ሄደ ይላል። ሌላኛው ደግሞ የፈቃድ ቢሆንም ከተዋደ በኋላ የተራበው የደከመው የተያዘው ንዴት ተብሎ ይጠፋል። ከእርገት በኋላ
ያ የፈቃዱ ንዴትም የለም። ከዚህ በኋላ አይራብም፣ ከዚህ በኋላ አይጠማም፣ ከዚህ በኋላ እንደቀድሞ አይያዝም፣ ከዚህ በኋላ እንደቀድሞ አይዳሰስም። እንከሰ ይነአምሮ በስጋ እንደ ቅዱስ ጳውሎስ እዚህ በኋላ እንግዲህ በስጋ በመዳሰስ በመያዝ በሚራብ በሚጠማ በሚደክም በሚያዝ ስጋ አናውቀውም እንደ ቅዱስ ጳውሎስ። ያ ምን ማለት ነው? ያም ንዴት ይባላል። ስለዚህ ይህ ንዴት የጠፋው በቅባተ መንፈስ ቅዱስ ነው ይላል። እንዴ በቅባተ መንፈስ ቅዱስ የጠፋው መንፈስ ቅዱስ ነው ወይ የተዋሃደው ከስጋ ጋር? እንዴ ለምሳሌ በቅድሙ ምሳሌ የብረትና የብረት ምሳሌ ስናገር ለብረቱ የግድ መቀዝቀዝ፣ የብረቱ ቅድመ ተዋህዶ መቀዝቀዙ የግድ ነው። ብረት አልቀዘቀዝም ማለት አይችልም ከእሳት ጋር ከመዋሃዱ። ከእሳት ጋር ሲዋሃድ ግን መቀዝቀዙ ጠፍቶለታል። የግድ መቀዝቀዙ ምን ሆኗል? መቀዝቀዙ ጠፋ። የማይቀዘቅዙናል የማይቀዘቅዝ የሆነው ምን ስለሆነ ነው? እሳትን ገንዘብ ስላደረገ። ስለዚህ ይህ ገንዘብ የተዋሃደው እሳት ነው የማይቀዘቅዝ ሊያደርገው የሚችል። ለምሳሌ ይህንን በምሳሌ ልንጠቅስ ብንችል እውነት ነው። ይህን ስንል አብር አምላክነት የሌለው ሆኖ መንፈስ ቅዱስ አምላክነት የሌለው ሆኖ አይደለም። የተዋሃደው ቃል እስከሆነ ድረስ ለስጋ ክብር የሚሆነው ቃል ነው ነው። ይህንን በምሳሌ እኔ ለምሳሌ እዚህ አንድ ሰዓት፣ እዚህ አንድ ሰዓት፣ እዚህ አንድ ሰዓት ብናኖር ሶስት ሰዓቶችን አስቀምጠን ከሶስቱ ሰዓቶች ለይተን አንዱ ሰዓት ላይ ብረቱን ብናገባው ለዚያ ያ ብረት የሞቀው በየትኛው ሰዓት ነው ብንል ከሰዓቱ ጋር በተዋሃደው ነው ከተዋሃደው ነው የሚያገኘው። ለምንድን ነው ከዚያኛው እሳት ያላገኘው? ያኛው እሳት ሙቀት የለውም እያል ነው አለ። ከዚያ ጋር ስላልተዋሃደ ከዚያ ሙቀት አያገኝም። ከተዋሃደው እሳት ነው ሙቀትን የሚያገኘው። ቃልም ስጋም ክብርን ገንዘብ ያደረገ ከተዋሃደው ስጋ ነው፣ በተዋሃደው ከበረ እሱ ነው። ሊቁ አትናቴዎስ በሃይማኖተ አበው ምዕራፍ 31 ቁጥር 18 ላይ ስጋ ረከበ እበየ ወልዕልና በተሳትፎቱ ወበተዋህዶቱ ምስለ ቃል፣ ስጋ ከቃል ጋር በመዋሃዱ የማይመረመር ጌትነትን አምላክነትን ገንዘብ አደረገ ይላል። በምን በመዋሃዱ? ከቃል ጋር በመዋሃዱ አምላክነትን ገንዘብ አደረገ። አምላክነት ገንዘብ አደረገ ከበር ማለት እሱ ነው፣ በተዋህዶ ከበር ማለት እሱ ነው፣ ሌላ ነገር አይደለም። ስለዚህ ሊቃውንት አባቶቻችን በጣም ሰፊ ነገር በሃይማኖተ አበው ሙሉውን ብናይ በተዋህዶ ከበረ፣ በተዋህዶ እንደከበረ ለስጋ ቃል ክብር እንደሆነ ሰፊ ነገሮችን ይናገራሉ። እኒህ ግን ከዚህ ወጥተው መንፈስ ቅዱስ ተቀባው፣ በመንፈስ ቅዱስ መንፈስ ቅዱስ ቅባት ሆነው ወይም መንፈስ ቅዱስ ክብር ሆነው እያሉ ይናገራሉ። ስለዚህ መንፈስ ቅዱስ በቅባት መንፈስ ቅዱስ ከበረ ማለት ክደት የሚሆነው ከዚህ እይታ አንጻር ነው ማለት ነው። ስለዚህ የነገረ ቅባትና የነገረ ተዋህዶ በጊዜ ስጋው የምናያቸው እኒህ ነገሮች ናቸው። በጣም ከዚህም አልፎ ሰፊ ችግሮች አሉ፣ ሰፊ ጉዳዮች አሉ። በጣም ሰፊ ትንታኔ ስለሚያስፈልገው በዚህ ሰዓት ስለማንጨርሰው፣ ለማንኛውም በቅባተ መንፈስ ቅዱስ ከበረ ማለት አንደኛ ክርስቶስን ኡርቅቢሲ ማለት ነው፣ ሁለተኛ ክብር አልባ ማድረግ ነው፣ ሶስተኛ መንፈስ ቅዱስን ማዋሃድ ነው፣ መንፈስ ቅዱስን ማዋሃድ ነው። እኒህ በጣም ሰፊ ክደቶችን ሁሉ የሚያመጣ ስለሆነ እኛ ከዚህ ወጥተን አባቶቻችን እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ሄሬኔዎስ፣ እነ ቅዱስ አጢፎስ፣ እነ ቅዱስ ጎርጎሪዎስ ገባሬ ታምራት፣ እነ ቅዱስ ጎርጎሪዎስ ዘአርማንያ ባስተማሩን ትምህርት በተዋህዶ ከበረ ብለን ተዋህዶ የሚለውን እናምናለን ማለት ነው። ነገረ ጸጋና ነገረ ቅባት ልዩ ነው፣ አንድ አይደለም። ለምሳሌ ያህል ብንመለከት እንደው ጥቂት ነገሮችን ብቻ ሳይቸባል፣ ቅባት ማለት መንፈስ ቅዱስን ተቀብሎ የባህሪ አምላክ ሆነ ነው። እንግዲህ መንፈስ ቅዱስን የተቀበለው ምኑን ነው? ሀብቱን ነው አካሉን ነው ሲባል መልስ የለም። ሀብቱን ነው እንዳይባል፣ ሀብቱን ከተቀበለ እኛ መንፈስ ቅዱስን ሀብቱን ተቀብለናልና እንደኛ ርቁ ሲሆኑ ነው። አካሉን ከተቀበለው ደግሞ ስለዚህ ስጋ ከመንፈስ ቅዱስ ጋር ተዋህዷል ማለት ነው። መንፈስ ቅዱስ ተቀብሎ የባህሪ አምላክ ሆነ ማለት ነው። እነሱ ደግሞ መንፈስ ቅዱስን ተቀብሎ በመቀበል አንድ ነው። መንፈስ ቅዱስን ተቀብሎ ይላሉ የጸጋ ልጅ ሆነ። ጸጋ ማለት መንፈስ ቅዱስን ተቀብሎ የጸጋ ልጅ ሆነ፣ እንደኛ የጸጋ ልጅ ሆነ። ክርስቶስ ለአብ የጸጋ ልጅ ነው የሆነው፣ የባህሪ ልጁ አይደለም። ለምንድን ነው የሆነው? መንፈስ ቅዱስን ተቀብሎ በተቀበለው መንፈስ ቅዱስ የጸጋ ልጅ ሆነ። ይህንን በማይፀን የሚሉ አሉ፣ በወርዳኖስ የሚሉ አሉ። ይህንን በነገራችን ላይ የነንስጥሮስ ሀሳብ ነው፣ የነ ጳውሎስ ሳምሳጤ ሀሳብ ነው። የነንስጥሮስ ሀሳብ በማይፀን መንፈስ ቅዱስ ተቀብሎ ከበረበት ነው።
ከበረ ነው እነዚያ ደግሞ በወርዳኖስ የሚሉ ነበሩ እኒ ሰዎች ደግሞ የጸጋ ልጅ ሆነ ነው የኛው ልጅ ሆነበት ነው እነዚያ ደግሞ አምላክ ሆነበት ነው ሁለቱም ግን መንፈስን ተቀብሏል ነው እኛ ደግሞ የለም መንፈስ ቅዱስን የቃል ገንዘብ ለሥጋ የሥጋ ገንዘብ ለቃል ሊቁ ቄሮስ እንደተናገረው እንቲያው ለቃል ሆነ ለሥጋ ወንቲያው ለሥጋ ሆነ ለቃል የቃል ገንዘብ ለሥጋ የሥጋ ገንዘብ ለቃል ሆነ ብለ እንደተናገርን ሁሉ የቃል ገንዘብ ቅድመቱ አይደል ልብነት ህይወትነት ገንዘቡ ነው ለቃል ምን ማለት ነው ለቃል ቃል በልብነት በአብ ልብነት ያስባል መንፈስ ቅዱስ ትንፋስነት ያው ሆነ ይኖራል ስለዚህ ቃል ልብነት ገንዘቡ ነው ትንፋስነት ህይወትነት ገንዘቡ ነው ቃል ይሁሉ ገንዘቡ ሲሆን የቃል ገንዘብ ለሥጋ ሆነ ምን ልብነትም እስትንፋስነትም ከቃል ሥጋ ከቃል ጋራ ሲዋሃድ ገንዘቡ ሆነ ምን ሆነ ሊቁ ዮሐንስ አፈወርቅ አብን በልብነት መንፈስ ቅዱስን በስትንፋስነት ገንዘብ ለማድረግ ሥጋ ከቃል ጋራ ተዋሃደ ሲል እንደ ብሎ እንደተናገረ ሁሉ ሥጋ ከቃል ጋራ ሲዋሃድ የቃል ገንዘብ ህይወትነት ነበረ ህይወትነት ገንዘቡ ሆነ ለምን ከቃል ጋራ አንድ አካል ስለሆነ ከቃል ጋር እንዳካል ስለሆነ ለምሳሌ ብረት ቀዝቃዛ ነበር እሳት ሙቀት አለው ብረቱ ከእሳቱ ጋር ሲዋሃድ ሙቀት ገንዘቡ ነበር ለእሳቱ ለብረቱ ምን ሆነ ገንዘቡ ሆነ ከማን ከብረቱ ጋር ስለተዋሃደ ከብረቱ ጋር ስለተዋሃደ ስለዚህ ስጋን ከቃል ጋር ሲዋሃድ ምን ገንዘቡ ሆነ መንፈስ ቅዱስ ገንዘቡ መንፈስ ቅዱስ ገንዘቡ ሆነ ገንዘቡ የሆነው በልውና ህይወትነት ገንዘቡ ነው መንፈስ ቅዱስ ብቻ አይደለም ልብነት ገንዘቡ ነው እኔ በዚህ ጌታ አንዳንድ ምንሳ ሰባለ ለምን ነው ቃተነስ ክርስቶስ ከበረ ምትሉ ስለሏቸው አይ መንፈስ ቅዱስ ህይወቱ ስለሆነ ከበረ ማለት ነው ይላሉ መንፈስ ቅዱስ ህይወቱ ስለሆነ ከበረ ከተባለ አብ ልቡ ነውና ምን ይባል እሺ አብ ልቡም ስለሆነ ባብ ከበረን በለው እንዴ ለስጋኮ ለስጋ ስጋ ቃልን ስለሆነ ያ ቃል ሆኗል ያ ስጋ ከተዋህዶ በኋላ ወልድኒ ቃልዎ ሙላ ወለ መንፈስ ቅዱስ ለአብና ለመንፈስ ቅዱስ ቃላቸው ነው ቃላቸው ነው ለስጋም መንፈስ ቅዱስ ህይወቱ ነው አብ ልቡ ነው የመንፈስ ቅዱስን ህይወትነት ብቻ ገንጥሎ አይደለም እንዴ መንፈስ ቅዱስ ህይወቱ እንደሆነ አብም ልቡ ነው በአብ ልብነት በመንፈስ ቅዱስ ህይወትነት ደረጃ ያም ገንዘቡ ነው ይም ገንዘቡ ነው ሌላ ከዚህ ውጭ የአብም ስራ የመንፈስ ቅዱስም ከአብ የተለየ ስራ ምንም የለውም ይህ በገንዘብነት ለዚህም ገንዘቡ ነው አብም ገንዘቡ ነው በልብነቱ መንፈስ ቅዱስም በህይወትነቱ ገንዘቡ ነው ስለዚህ የጸጋ አስተምሮ ግን እንደ በጣም ሰፊ ጉዳይ ስለሆነ ማለት ነው በነገራችን ላይ ነገረ ጸጋ ነው ነገረ ቅባትን በዚህ ሰዓት ብቻ ማየት በጣም ቅድም በመግቢያ ላይ እንደተናገርኩት በጣም ጥቂት ነገሮችን ለማንሳት ያህል ነው እንጂ እንደው ምክንያቱን ለመናገር ነው እንጂ በጣም ሰፊ ጉዳይ ስለሆነ ማለት ነውና የነገረ ጸጋ ዋናነት በመንፈስ ቅዱስን ተቀብሎ የጸጋ ልጅ ሆነበት የጸጋ ልጅ ሆነ እነዚህ ደግሞ መንፈስ ቅዱስን ተቀብሎ የአምላክ ሆነበት መንፈስ ቅዱስን ተቀብሎ ስለዚህ ከዛ በፊት ግን መንፈስ ቅዱስ ገንዘብ አይደለም ወይ የሚለው በጣም ስለዚህ የሚያገናኛቸው አለ የሚለያየው አለ ስለዚህ የሚያገናኛቸው መንፈስ ቅዱስ ተቀበለ የሚለው ነው እንጂ ይሄኛው ጸጋ ልጅ ሆነበት ነው የሚሉ ይሄኛው ደግሞ አምላክ ሆነበት ነው እነዚህ ግኛውን በተዋህዶ መከበሩ ጸጋ ነው ለምሳሌ ጸጋዎች በተዋህዶ ከበረ ነው የሚሉት በተዋህዶ ከበረ ነው የሚሉት እነዚህ ደግሞ የባህሪ ልጅ ነው የሚሉት በነገራችን ላይ የነዚህ ማሳብ ልደት ላይ በጣም ሰፊ ስለሆነ ነው እንጂ እንደውም የነዚህ ሐሳብ ስጋ ካብ ተወለደ ነውት በጣም ሰፊ ክደት ሰፊ ክደት ስጋ ግዜ ተዋህዶ ካብ ተወለደ ብሎ ለሚያስተምረው ሁላ ግዙፉ አካል ከረቂቅ አካል ተወለደ ብሎ በጣም እንዲ በጣም ፍልስፍናና ማንንም የማይነገር በጣም ብዙ ክደት አለው በዚህ ሰዓትና በዚህ ቅጽበት የነገረ ቅባትና የነገረ ጸጋን እንደው ለማሳየት ያህል እስከሆነ ድረስ ልዩነታቸው እኒህ ናቸው ስለዚህ ሁላችንም በዚህ በጸናች ልዩ ቅድስት ረቴት በሆነች አባቶቻችን ሃይማኖት እንድንጻና እግዚአብሔር አምላካችን ይፍቀድልን ወሰዋት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ይቆያል።